ሰላም ጤና ይስጥልን። የፈታ ዴይሊ ምሽት መረጃ ላይ እንገኛለን። ለእናንተ ይመጥናሉ ብለን ከያዝናቸው መረጃዎች መካከል በቅድሚያ እናስተዋውቅ። በትላንትና ዕለት የተገደሉት አቶ ግርማ የሺጥላ አስክሬን ወደ አዲስ አበባ ደርሶ ሊመለስ ነው። በዚሁ ዙሪያ የምናደርሳችሁ መረጃ ይኖራል። የግርማ የሺጥላ ግድያ በገለልተኛ አካል ሳይጣራ ከቅድመ ትንተናና ፍረጃ መቆጠብ ይገባል ሲል ኢዜማ ባወጣው መግለጫ ጠየቀ። ግድያው ፖለቲካዊ ይሁን ተራ በፖሊስ ምርመራ ሳይረጋገጥ በፊት የሚሰጠው ገለጻ የሀገሪቱን የፍትህ ሂደት ጥያቄ ውስጥ እንዳይከት መጠንቀቅ ያስፈልጋልም ነው የተባለው። መንግስትና ኦነግ ሸኔ ወደ ፍሬ ነገሩ የድርድር ሀሳብ መግባት አልቻሉ። ነገሩ እጅግ አስገራሚ ሆኗል። ለምን? እኛም በምሽቱ ጥንቅራችን ወደ እናንተ ለማድረስ ይዘነዋል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የባለሥልጣኑን ግድያ ወገዘ። እንዲሁም ፖለቲከኛው ክርስቲያን ታደለ የአማራ ህዝብ እንዲረጋጋ ጠይቋል። መረጃዎቹን አያይዘን እናደርሳለን። እየተባባሰ የመጣ የሱዳን የእርስ በርስ ጦርነት ለኢትዮጵያ መንግስት ስጋትን በመደቀኑ መንግስት ይህንኑ ጉዳይ የሚመለከትና የሚከታተል ግብረ ኃይልን ያቋቋመ መሆኑን አመልክቷል። ስለ ተቋቋመው ግብረ ኃይል የምናደርሳችሁ መረጃ ይኖራል። በአጣይ ዙሪያ አርሶ አደሮች የመንግስት ያለህ እያሉ ነው። በአካባቢው ባለ የጸጥታ ችግር ምክንያት ሰብላችንን መሰብሰብ አልቻልንም እያሉ ነው። እንዲሁም በማዕከላዊ ጎንደር ዞን አንድ ከተማ ውስጥ በደረሰ የእሳት አደጋ ከ300 በላይ የመኖሪያ ቤቶችና የንግድ ድርጅቶች ሙሉ በሙሉ ስለመውደማቸው የሚመለከቱ መረጃዎች ይዘናል። የኢትዮጵያ ኢኮኖሚ የሚያላውስ አልሆነም። ስራ አጡ በከፍተኛ ደረጃ እየጨመረ ነው። የኑሮ ውድነቱ ጣራ እየነካ ነው። ግማሽ ሚሊዮን ዜጎችን በቤት ሰራተኝነት ወደ አረብ ሀገር ልካለሁ ብሎ ሩጫ ላይ ያለው መንግስት 6 ሚሊዮን ስራ አጦችን ስለመዘገብኩ የዩኒቨርሲቲ ምሩቃንን ሳይቀር የውጭ የስራ እድልን ለማፋለግ ደፋ ቀና እያልኩ ነው ብሏል። በጉዳዩ መረጃ አለን። በሰሜኑ ጦርነት ከፍተኛ ኮንትሮባንድ ንግድ ያስፋፉ ላይ እርምጃ ሊወሰድ ነው። የውጭ ሀገራት ሰዎች ሆነው ባልተፈቀደ የሥራ መስክ የተሰማሩም እንደተለዩ የሚያመለክት አጭር መረጃ እናደርሳለን። ለሰርግ ከታረደች ላም ከወርቅ የላቀ ማዕድን ከውስጧ መገኘቱ እያነጋገረ ነው። እንመለከተዋለን። እንደ ወትሮ ላይክ፣ ኮሜንት፣ ሼርና ሰብስክራይብ እያደረጉ እስከ ፍጻሜው ቆይታውን ከፈታ መረጃ ጋር ያድርጉ እያልን ወደ መጀመሪያው መረጃችን እናልፋለን። የአቶ ግርማ የሺጥላ አስክሬን አዲስ አበባ ደርሶ ሊመለስ ነው። አቶ ግርማ የሺጥላ አስክሬናቸው አዲስ አበባ ደርሶ ሊመለስ ነው። በዚሁ ዙሪያም የቀብር አስፈጻሚ ኮሚቴ ተቋቋመ መሆኑ ታውቋል። በዚህም አቶ ግርማ የሺጥላ የአስክሬን ሽኝት እሁድ ሚያዝያ 22 ቀን 2015 ዓ.ም በአዲስ አበባ እንደሚከናወን የቀብር አስፈጻሚ ኮሚቴው ገልጿል። አስክሬናቸው ወደ አዲስ አበባ ከመጣ በኋላ ሽኝቱ እንደተጠናቀቀ የቀብር ስነ ስርዓቱ በወላጆቻቸው ፍላጎትና ጥያቄ መሰረት በተወለዱባት ሰሜን ሸዋ ዞን መሃል ሜዳ እንደሚፈጸም ተገልጿል። የሽኝት ፕሮግራሙም በወዳጅነት አደባባይ ባልደረቦቻቸው፣ የፌዴራልና የክልል የስራ ኃላፊዎች እንዲሁም ወዳጅና ዘመዶቹ በተገኙበት እንደሚከናወን ነው የተብራራው። የሽኝት ፕሮግራሙም እሁድ ሚያዝያ 22 ቀን 2015 ዓ.ም ጠዋት ከአንድ ሰዓት ጀምሮ እንደሚካሄድ ገልጾ በፕሮግራሙ ላይ ወዳጅ ዘመዶቹ እንዲገኙ ጥሪ ቀርቧል። የቀብር አስፈጻሚ ኮሚቴው ዛሬ በሰጠው መግለጫ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ በነበሩት በአቶ ግርማ የሺጥላ ላይ የተፈጸመው ድንገተኛ ግድያ እንዳሳዘነው በመግለጫው ገልጾ ድርጊቱ የሚወገዝ ነው ብሏል። ወደ ቀጣይ መረጃ ስናልፍ መንግስትና ኦነግ ሸኔ ወደ ፍሬ ነገሩ የድርድር ሀሳብ መግባት አልቻሉ። የኢትዮጵያ መንግስትና ኦነግ ሸኔ በዛንዚባር እያደረጉት ያለው ድርድር አራተኛ ቀኑን ቢያስቆጥርም ዛሬም ድረስ ወደ ዋና የድርድር ጭብጥ ያልገቡ መሆኑን የታወቀው ለድርድሩ ቅርበት ያላቸው ምንጮቼን ጠይቄ መረጃዎችን አሰባስብ ያለው አዲስ ስታንዳርድ ሁለቱ ተደራዳሪ አካላት ወደ ዋና የድርድር ፍሬ ነገር ከመግባት ይልቅ ባለፉት ቀናት በሌሎች የድርድሩ አካሄዶችን በማዕቀፎቹ የአጀንዳ ቀረጻ ላይ እያሳለፉ መሆኑን አመልክቷል። አራት ቀናት ሙሉ በጭብጥ ወይም ፍሬ ነገር ላይ ካልተወያዩ ከዚህ በኋላስ ምን ያህል ቀናትን ቁጭ ሊሉ ነው የሚለው ጉዳይ አሁንም ድረስ በእጅጉ እያነጋገረ ነው። ለመሆኑ ኦነግ ሸኔ መደራደሪያ አድርጎ ያቀረባቸው ነጥቦች ምንድናቸው የሚለው ጥያቄ በራሱ ፍንጭ ያልተገኘለት ሆኗል። በድርድሩ አካሄድና ስርዓት ላይ ሁለቱ አካላት በዚህ መልኩ አራት ቀናትን የመፍጀታቸው ጉዳይ አስገራሚ ሆኗል። አዲስ ስታንዳርድ ያም ሆኖ ውይይቱ በጥሩ ድባብና በመግባባት መንፈስ እየተካሄደ ነው ብሏል። በቀጣይ ርዕሳችን በአቶ ግርማ የሺጥላ ግድያ መፈራረጅ እንዲቆም ማሳሰቢያ ተሰጠ። የአቶ ግርማ የሺጥላ ግድያ አሁንም አነጋጋሪ ሆኗል፣ አወዛጋቢም ጭምር። ግድያው ከተሰማበት ቅጽበት ጀምሮ እየተሰጡ ያሉ አስተያየቶችም ሆኑ የወጡ መግለጫዎች በአብዛኛው የሚያስተዛዝቡ ሲሆን የመንግስት ከፍተኛ ባለስልጣናትም ከዚህ ትችት ሊያመልጡ አልቻሉ። ገና ግድያው ፖለቲካ ይሁን ተራ በፖሊስ ምርመራ ሳይረጋገጥ በፊት መፈራረጁ አመዝኖ ታይቷል።
በዚህም የአገሪቱን የፍትህ ጉዳይ ጥያቄ ውስጥ ሊከት ይችላል እየተባለ ነው። ጉዳዩ አሳስቦኛል ያለው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በዚሁ ዙሪያ ባወጣው መግለጫ የአቶ ግርማይ ሽጥላ ግድያ በገለልተኛ አካል ሳይጣራ ከቅድመ ትንተናና ፍረጃ መቆጠብ ይገባል ብሏል። ፓርቲው አቶ ግርማይ ሽጥላ ከቤተሰቦቻቸውና ጠባቂዎቻቸው ጋር በጉዞ ላይ ያሉ በተፈጸመባቸው ጥቃት በመገደላቸው የተሰማውን አዘን ገልጿል። ኢዜማ አያይዞም የግድያው ምክንያት ሂደትና የገዳዮች ማንነትን በተመለከተ በገለልተኛ አካል በሚደረግ ምርመራ በግልጽ ታውቆ ፍትህ እስከሚሰጥ ድረስ የመንግስት ባለስልጣናት ጭምር ሁሉም የህብረተሰብ ክፍል በግድያው ዙሪያ ትንተና፣ ፍረጃና የፖለቲካ ነጥብ ለማስቆጠር ከሚደረግ ሩጫ እንዲቆጠቡ በጥብቅ አሳስቧል። እንዲህ አይነት የማህበረሰቡን እሴት የሚንዱ መሰል ግድያዎችን በአንድ ድምፅ ልናወግዝ ይገባል ሲልም ተሰምቷል። ወደ ቀጣይ መረጃችን ስናልፍ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የባለስልጣኑን ግድያ ወገዘ። ክርስቲያን ታደለ የአማራ ህዝብ እንዲረጋጋ ጠይቋል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ለሚዲያ በላከው መግለጫ በአቶ ግርማይ ሽጥላ ላይ የተፈጸመውን ግድያ እንደሚያወግዝና በደረሰባቸው ማሰቃቂ ሞት በእጅጉ ማዘኑን ገልጿል። ምክር ቤቱ የሀገራችንን የፖለቲካ ችግሮችን፣ የአመለካከት ልዩነቶችንና ስብራቶችን እርስ በርስ በመገዳደል ለውጥ ማምጣትና ማስተካከል አይቻልም ብሏል። ስር የሰደዱ ግጭቶች እንኳን ቢሆኑ በአመፅ ሳይሆን በመነጋገር፣ በመወያየት፣ በመግባባትና በመደማመጥ እንዲሁም በመተባበር ብቻ መፈታት ይኖርባቸዋል ሲልም አስገንዝቧል። በአቶ ግርማ ላይ የተፈጸመውን ግድያ በጽኑ እንደሚያወግዝ የገለጸው ምክር ቤቱ መንግስት ይህን አስነዋሪ ተግባር የፈጸሙ አካላትን በአፋጣኝ በቁጥጥር ስር በማዋል ተገቢውን የህግ ተጠያቂነት እንዲያረጋግጥ ጠይቋል። በተያያዘ መረጃ በአማራ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ግርማይ ሽጥላ ላይ የተፈጸመው ግድያን ማንም ለምንም ዓላማ ይፈጸም ተቀባይነት የሌለው ወንጀል መሆኑን የኢትዮጵያ ህዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለ ገለጹ። አቶ ክርስቲያን በወንድማችን ግርማይ ሽጥላ ላይ በተፈጸመው ግድያ በእጅጉ አዝኛለሁ ብለዋል። ድርጊቱ በማንም ለምንም ዓላማ ይፈጸም ፈጽሞ ተቀባይነት የሌለው ወንጀል ነው ያሉት የህዝብ ተወካዮች ምክር ቤት አባሉ ማህበረሰቡ ፈጻሚዎችን ሊያወግዝና ተገቢው ማጣራት ተደርጎ ፍትህ እንዲሰፍን የበኩሉን ድርሻ መወጣት ይኖርበታል ሲሉ አሳስበዋል። አቶ ክርስቲያን በሁሉም በኩል የሚደረጉ ፍረጃዎችና የሴራ ትንተናዎች ወንጀሉን በአግባቡ በመመርመር ገዳዮችን ለፍትህ ለማቅረብ የሚደረገውን ጥረት እንዳይጎትቱ ብርቱ ጥንቃቄዎች ሊደረጉ ይገባል ብለዋል። የአማራ ህዝብ ሰላሙንና አንድነቱን እንዲጠብቅ አሳስባለሁ ያሉት አቶ ክርስቲያን ታደለ ለመላው ለቤተሰቦቹና ወዳጅ ዘመዶቹ ልባዊ መጽናናትን እመኛለሁ ሲሉ ሀዘናቸውን ገልጸዋል። ወደ ቀጣይ መረጃ አለፍ። የኢትዮጵያ መንግስት በሱዳን ፍልሚያ ሰግቷል፣ ግብረ ኃይልም አቋቁሟል። በሱዳን ካርቱም እየተካሄደ ያለው ውጊያ እንደቀጠለ ነው። የተባበሩት መንግስታትን ጨምሮ የተለያዩ አካላት የሱዳን ጦርነት የሚራዘም ከሆነ ዳፋው ለጎረቤት ሀገራት ሳይቀር የሚተርፍ ይሆናል እያሉ ነው። ከዚሁ ጋር በተያያዘም የነገረው አያያዝ ያሰጋው የኢትዮጵያ መንግስት አንድ ራሱን የቻለ ግብረ ኃይል አቋቁም ያለው ሲል በዛሬው ዕለት አስታውቋል። በውጭ ጉዳይ ሚኒስቴር ቃል አቀባይ በኩል በዛሬው ዕለት በተሰጠው ማብራሪያም ከዚሁ የሱዳን ፍልሚያ ጋር በተያያዘ ኢትዮጵያውያንን ከጉዳት ለመከላከል በሚያስችል መልኩ ጉዳዩን በቅርበት ሊከታተል የሚችል ግብረ ኃይል የተቋቋመ መሆኑን አመልክቷል። ይህው ግብረ ኃይል ከዚህም በተጨማሪ ከሱዳን ወደ ኢትዮጵያ የሚመጣ የጸጥታና የሰብአዊ ቀውስ ችግር ቢኖር እንዴት ይፈታ የሚለውን የሚመልስ እንዲሁም የሌሎች ሀገራት ዜጎችን የማስተላለፍ ስራ የሚሰራ ነውም ተብሏል። የሱዳን ሰላምና መረጋጋት እጦት ለኢትዮጵያ ብቻ ሳይሆን ለቀጠናው ጭምር ከፍተኛ ተጽዕኖ ይኖረው ያለ ያለው የውጭ ጉዳይ ሚኒስቴር እስካሁን በርካታ አፍሪካውያን፣ አውሮፓውያንና አሜሪካውያን ከሱዳን ወደ ኢትዮጵያ መግባታቸውን የሚኒስቴሩ ቃል አቀባይ አምባሳደር መለስ አለም ተናግረዋል። አክለውም ኢትዮጵያ ከሱዳናውያን ጎን መሆኗን፣ የሱዳናውያንን እምባይ ማበስ የረጅም ጊዜ ልምድ ያላት ጎረቤት እንደሆነችም ጠቅሰዋል። ምን ያህል ኢትዮጵያውያን ተመልሰዋል ለሚለው ጥያቄ ግን በግልጽ ምላሽ አልሰጡበትም። ዓለም አቀፉ የስደተኞች ድርጅት አይኦኤም ግን እስካሁን 3500 የተለያዩ አገራት ዜጎች ከሱዳን ወደ ኢትዮጵያ በድንበር በኩል መግባታቸውን አስታውቋል። ወደ ቀጣይ ርዕሳችን ስንሻገር በአጣይ ዙሪያ የተፈጠረው የጸጥታ ችግር አርሶ አደሮችን ስራ አስቆመ፣ ሰብል መሰብሰብ አልቻሉም። በአማራ ክልል ኦሮሞ ብሔረሰብ ዞን ጅሌ ጥሙጋ ወረዳና በኤፍራታ ግድም ወረዳ አዋሳኝ ቦታዎች ላይ ያለው የጸጥታ ችግር አርሶ አደሮች የደረሰ ሰብላቸውን እንዳይሰበስቡና መሬታቸውን ለመጪው የዘር ወቅት እንዳያዘጋጁ እንዳደረጋቸው ተናገሩ። ባሳለፍነው ረቡዕ ወደ ቆላ ወርዶ የደረሰ ሰብል ለመሰብሰብ የሞከሩ የኤፍራታና ግድም ወረዳ አርሶ አደሮች ከጅሌ ጥሙጋ በኩል ተኩስ እንደተከፈተባቸውና አንድ ሰው መቁሰሉን ለዜና ምንጩ ገልጸዋል። በዚህም በተለይ አላላ በሚባል ቀበሌ የሚገኙ አርሶ አደሮች ሰብል መሰብሰብ ሳይችሉ መቅረታቸውን አንስተው ሰሞኑን እየዘነበ ባለው ዝናብ የደረሱ ሰብሎች እየረገፉ ነው ብለዋል። በአካባቢው የመከላከያ ሰራዊት መግባቱን ተከትሎ አገርሽቶ የነበረው የጸጥታ ችግር ለጊዜው በቁጥጥር ስር የዋለ ቢሆንም አሁንም ገበሬዎች ያለ ስጋት ሰብል መሰብሰብና የግብርና ስራዎችን ማከናወን የማይችሉ መሆኑን አመልክተዋል። በሁለቱ አዋሳኝ ወረዳዎች የሚከሰተው የጸጥታ ችግር ከዚህ በፊትም በተደጋጋሚ የሚከሰት መሆኑ የተገለጸ ሲሆን
በኦሮሞ ብሔረሰብ ዞን በተለይም ችግር እየተፈጠረበት ባለው ጅሌ ጥሙጋ ወረዳ የኦነግ ሸኔ ታጣቂዎች ከማህበረሰቡ ጋር ተቀላቅሎ የሚኖሩ በመሆናቸው ነዋሪዎቹ ስጋታቸው መጨመሩን ነው ለዜና ምንጩ የተናገሩት። በተጨማሪም በአጣዬ ከተማ አሁንም የጸጥታ ስጋት በመኖሩ በማህበረሰቡ የዕለት ተዕለት እንቅስቃሴና በንግድ እንቅስቃሴው ላይ ከፍተኛ ተጽዕኖ እያሳደረ እንደሚገኝ እየተገለጸ ይገኛል። የከተማዋና የአካባቢ የጸጥታ ሁኔታ በየቀኑ እንደሚለዋወጥና በአጣዬ ከተማ ያለው የንግድ እንቅስቃሴ በከፊል ብቻ መሆኑም ነው የታወቀው። ወደ ቀጣይ መረጃችን አለፍ። በአንድ ከተማ ከ300 በላይ ቤቶችና የንግድ ተቋማት በእሳት ወደሙ። በማዕከላዊ ጎንደር ዞን በአለፋ ወረዳ ሮብ ገበያ ከተማ ሚያዝያ 16 2015 ዓ.ም ከረፋዱ 5 ሰዓት አካባቢ በደረሰ የእሳት አደጋ ከ300 በላይ የመኖሪያ ቤቶችና የንግድ ድርጅቶች ሙሉ በሙሉ በሚባል ደረጃ መውደማቸው ታወቀ። የወረዳው ፖሊስ ጽፈት ቤት ኮማንደር በጋሻው ሽባባው ቃጠሎውን በቀላሉ ለመቆጣጠር ያልተቻለው በአካባቢው ከፍተኛ የሆነ አውሎ ንፋስ እንደነበርና ቤቶች ተጠጋግተው በመሰራታቸው እንደሆነ ነው ለሚዲያ የገለጹት። እንደ ኃላፊው ገለጻ በቃጠሎ የደረሰውን የንብረት ጉዳት ምን ያህል እንደሆነ ተጣርቶ በቀጣይ ለሕዝብ ይፋ እንደሚሆን ጠቁመው ወቅቱ በአካባቢው ንፋስ የሚበዛበት በመሆኑ ሕብረተሰቡ ጥንቃቄ ማድረግ እንዳለበትም ነው ያሳሰቡት። የወረዳው አደጋ መከላከልና መልሶ ማቋቋም ክትትል ባለሙያ አቶ አምባይ ግዛው በቃጠሎ ጉዳት የደረሰባቸውን አርሶ አደሮች መልሶ ለማቋቋም ግብዓት በነፃ ማቅረብና ብድር ሊመቻችላቸው እንደሚችል ተናግረዋል ሲል ወረዳው አስታውቋል። በቀጣይ መረጃችን በኢትዮጵያ 6 ሚሊዮን ዜጎች ስራ የለኝም ብለው ተመዝግበዋል። ለዩኒቨርሲቲ ምሩቃን ሳይቀር መንግስት በውጭ ሀገራት ስራ የማፈላለጉን ስራ ጀምሯል። የኢትዮጵያ መንግስት በርካታ ቁጥር ያላቸውን ዜጎች ወደ ተለያዩ ሀገራት ለመላክ ደፋ ቀና ማለቱን ቀጥሏል። የሀገር ውስጥ ኢኮኖሚ ካለው የህዝብ ቁጥር የእድገት ፍጥነት ጋር በተያያዘ ተገቢውን የስራ እድል መፍጠር አልተቻለም። መንግስት ከዚህ ቀደም ግማሽ ሚሊዮን የሚሆኑ የቤት ሰራተኞችን ወደ ሳውዲ አረቢያና ሌሎች አረብ ሀገራት ለመላክ የተለያዩ ስራዎችን ሲሰራ የነበረ ሲሆን በአሁኑ ሰዓት ደግሞ የዩኒቨርሲቲ ምሩቃንን አሰልጥኖ ወደ ውጭ ሀገር ለስራ ለማሰማራት እንቅስቃሴ የጀመረ መሆኑ ታውቋል። ይህንኑ ጉዳይ በኃላፊነት ወስዶ እየሰራ የሚገኘው የስራና ክህሎት ሚኒስቴር መስሪያ ቤት ሲሆን መንግስት በዚህ ደረጃ ዜጎች በሌሎች ሀገራት ሄደው በተለያዩ ስራዎች እንዲሰማሩ እያደረገ ያለው የተለየ ርብርብ ግን አስገራሚ ሆኗል። ሀገሪቱ በአውዳሚ ጦርነት ውስጥ ማለፏ፣ በየቦታው የሚታየው የግጭት አዙሪትም ዛሬም ድረስ ሳያቋርጥ መቀጠሉ የኢኮኖሚውን የስራ ዕድል የመፍጠር አቅም በከፍተኛ ደረጃ ጎድቶታል። የስራና ክህሎት ሚኒስቴር መስሪያ ቤትን ዋቢ ያደረገው የኢትዮጵያ ኢንሳይደር ዘገባ እንዳመለከተው ከሆነ መስሪያ ቤቱ በአጭር ጊዜ ውስጥ 6 ሚሊዮን ስራ ፈላጊዎችን መዝግቧል። ይህ ማለት በዓለማችን ካሉት ከ200 በላይ ሀገራት መካከል የበርካታዎቹ ሀገራት የህዝብ ቁጥር ያህል እንደማለት ነው። ሚኒስቴር መስሪያ ቤቱ ሰሞኑን በዚሁ ዙሪያ ያለውን የስራ አፈጻጸሙን በተመለከተ ለህዝብ ተወካዮች ምክር ቤት ያቀረበ መሆኑ የተመለከተ ሲሆን በዚሁ ሪፖርቱም ላይ ባለፉት 9 ወራት 85,000 ዜጎችን ወደ ውጭ ሀገር ለስራ ለማሰማራት አቅዶ ማከናወን የቻለው 66 በመቶ ብቻ መሆኑን አመልክቷል። የስራና ክህሎት ሚኒስትሯ ሙፈሪያት ካሚል በስራ ዕድል ፈጠራ፣ በቴክኒክና ሙያ ስልጠና እንዲሁም በውጭ ሀገር ስራ ስምሪት ላይ መስሪያ ቤታቸው ያከናወናቸውን ስራዎች ለፓርላማ አብራርተዋል። በስራና ክህሎት ሚኒስቴር የአሰሪና ሰራተኛ ጉዳይ ዘርፍ ሚኒስትር ዴኤታው አቶ አሰግድ ጌታቸው በሰጡት ተጨማሪ ማብራሪያም ከውጭ ሀገር ስራ ስምሪት ጋር በተያያዘ የመዳረሻ ሀገራትን ለማበራከት ጥናት መጀመሩን ተናግረዋል። ከአረብ ሀገራትና ከሌሎች የጎረቤት ሀገራት በተጨማሪ በአውሮፓም በሰሜን አሜሪካም የስራ ዕድሎችን የማየትና ጥናት ማጥናት ስራ እየሰራን ነው ሲሉ ኢትዮጵያውያን ስራ ፈላጊዎችን ወደ ተለያዩ አህጉራት ለመላክ መታሰቡን ሚኒስትር ዴኤታው አስረድተዋል። እስካሁን የምንልከው በብዛት የቤት ሰራተኞችንና በከፊል የሰለጠኑ ሙያተኞች ብቻ ነው ያሉት አቶ አሰግድ ይህንን አካሄድ በማስፋፋት የዩኒቨርሲቲ ምሩቃንን ጭምር በማሰልጠን ወደ ውጭ ሀገር ለመላክ እንቅስቃሴ መጀመሩን ገልጸዋል። ሚኒስትር ዴኤታው ከዩኒቨርሲቲ የወጡ ወጣቶችን በመዳረሻ ሀገራት ባለው ገበያ መሰረት ለዚህ ሀገር ብቁ የሚያደርጋቸውን ስልጠናዎች በመስጠት ወደዚህ ሀገር ለማሰማራት ሰፊ ስራ እየተሰራ ነው ሲሉ ለፓርላማ አባላት ተናግረዋል። የዩኒቨርሲቲ ምሩቃኑን ለማሰልጠን 99 ቴክኒክና ሙያ ኮሌጆች መለየታቸውን ያነሱት አቶ አሰግድ ለእነዚህ የትምህርት ተቋማት ቁሳቁስና ግብዓት የማሟላት ስራ እየተሰራ መሆኑን አክለዋል። በትላንቱ የፓርላማ ስብሰባ በጥያቄ መልክ የተነሳው ሌላ ጉዳይ የስራ አጥነትና የስራ ዕድል ፈጠራን የተመለከተ ነው። ሙፈሪያት ለተወካዮች ምክር ቤት አባላት በንባብ ባሰሙት ሪፖርት ላይ በ9 ወራት ውስጥ ለ3.2 ሚሊዮን ዜጎች ቋሚ የስራ ዕድል ለመፍጠር ታቅዶ ለ2.4 ሚሊዮን ዜጎች የስራ ዕድል መፈጠሩን ተናግረዋል። ይህም በእቅድ ከተያዘው 79 በመቶውን ብቻ ያሳካ መሆኑንም ጠቁመዋል። ሚኒስቴር መስሪያ ቤት ወደ ውጭ ለመላክ አቅዶ ከነበረው 85,000 የስራ ፈላጊዎች ውስጥ ማሳካት የቻለው የእቅዱን 66 በመቶ መሆኑንም አመልክተዋል። የስራና ክህሎት ሚኒስቴር በስራ ፈጠራም ሆነ የስራ ፈላጊዎችን ወደ ውጭ በመላክ ረገድ ያከናወናቸውን ተግባራት በቁጥር አስደግፎ ቢያቀርብም የፓርላማ አባላቱ ግን በተመረጡባቸው አካባቢዎችና በአጠቃላይ ከፍተኛ የስራ አጥነት ችግር እንደሚስተዋል ተናግረዋል። የስራ አጥ ቁጥር በየጊዜው እየጨመረ ነው ያሉት መዓዛ አስመር የተባሉ የምክር ቤት አባል ቁጥሩን ለመቀነስ ምን እየተሰራ እንደሆነ ጥያቄ ያቀረቡ መሆኑንም ዘገባው አክሏል።
ወደ ቀጣይ መረጃ አለፈ። በሰሜኑ ጦርነት ከፍተኛ ኮንትሮባንድ ንግድ ያስፋፉ ላይ እርምጃ ሊወሰድ ነው። የውጭ ሀገራት ሰዎች ሆነው ባልተፈቀደ የስራ መስክ የተሰማሩም ተለይተዋል። በሰሜኑ የሀገሪቱ ክፍል ትህነግ የከፈተውን ጦርነት ተገን በማድረግ በከፍተኛ ኮንትሮባንድ ንግድና ለውጭ ዜጎች ባልተፈቀደ የንግድ ስራና ገንዘብ አጠባ ላይ የተሰማሩ መለየታቸው ከመረጃ ተሰማ። የኢትዮጵያና የኤርትራን እርቅ ተከትሎም በድንበር መርህና ህግ የጣሱ መሆናቸው በማስረጃ የተገኘባቸው ላይ እርምጃ ይጀመራል ተብሏል። ለክትትሉና ቁጥጥሩ ስራ ቅርብ መሆናቸውን የገለጹ መረጃ ሰጪዎች እንዳሉት ከሰላም ስምምነቱ በኋላ መንግስት ሙሉ ትኩረቱን ወደ ህገ ወጥ ንግድ ባለድርሻዎችና በህግ ለውጭ አገር ዜጎች ባልተፈቀደ ስራ የተሰማሩትን ለቅሞ ጨርሷል ብለዋል። መረጃውም ተደራጅቷል። ህገ ወጥ ንግድ መነገድ ብቻ ሳይሆን የውጭ ምንዛሬን በመልቀም በስም በሚታወቁ ዲፕሎማቶች የማሸሽ ስራ የሚሰሩም ስለመኖራቸው የተነገረ ሲሆን እጅ ከፍንጅም የተያዙ እንዳሉም መረጃ ያመለክታል። አሁን ላይ ጊዜው ስላልሆነ ስምና አካባቢን ጠቅሶ መረጃ መስጠቱ አግባብ እንደማይሆን የሚጠቁሙት ወገኖች ህዝብ ከየአቅጣጫው የሚያሰማው ድምፅና ጥቆማ መበርከቱ መንግስት እርምጃ ለመውሰድ ተገዷል ብለዋል። በተለይ አዲስ አበባ ግቡና በአጭር ጊዜ ክበሩ በሚል የትስስር ገበያ በኮንትሮባንድ በአገሪቱ ከፍተኛ ትስስር የፈጠሩ የእርምጃው ትኩረት ይሆናሉም ተብሏል። ዘመቻው መቼና በምን ጊዜ እንደሚካሄድ ግን የዜና ምንጮቹ አልገለጹም። በመጨረሻው መረጃችን ለሰርግ ከታረደች ላም ከወርቅ የላቀ ማዕድን ያገኙት አስገረሙ። በአማራ ክልል ምዕራብ ጎጃም ዞን ይልማና ዴንሳ ወረዳ ደዋሮ ቀበሌ ልዩ ስሟ አካሌ ባድማ በተባለች መንደር ልጃቸውን ለመዳር በ18 ሺህ ብር የገዟት ላም 40 ሺህ ብር የሚጠጋ ዋጋ ያለው ማዕድን ለባለ ሰርጎቹ አበርክታለች። በባህር ዳር ከተማ የጋፋት ወርቅ ቤት ባለቤት አለልኝ ማተቤ ማዕድኑ በተለምዶ ወርቅ ይባል እንጂ ወርቅ አይደለም፣ ዋጋው ግን ከወርቅ ማዕድን በእጅጉ ከፍ ያለ እንደሆነና በዋናነትም ጃፓኖችና ቻይናዎች እንደሚገዙት ለዜና ምንጩ ተናግረዋል። በአዲስ አበባ ዩኒቨርሲቲ የእንስሳት ሕክምናና ግብርና ኮሌጅ ፕሮፌሰር ገዛ ማሞ በበኩላቸው በአንዳንድ የቆላማ አካባቢዎች በሚገኙ እንስሳት አልፎ አልፎ የሐሞት ጠጠር ይፈጠራል። ሆኖም ይህ ነገር በተለምዶ ወርቅ ይባል እንጂ ወርቅ አለመሆኑን ያስረዳሉ። ፕሮፌሰሩ እንደዚህ አይነቱ የሐሞት ጠጠር ወደ ቻይናና ጃፓን ሀገር እንደሚሸጥ እንደሚያውቁ ጠቁመው ለምን አገልግሎት እንደሚውል ግን በትክክል እንደማያውቁ ነው የገለጹት። የወርቅ ባለሙያ አቶ አለልኝ ማተቤ ራሳቸው ከዚህ በፊት ከእንስሳት የተገኘውን ይህን የሐሞት ጠጠር እስከ 80 ሺህ ብር ገዝተው እስከ 100 ሺህ ብር ሸጠው እንደሚያውቁ አመልክተዋል ሲል ዘገባው አትቷል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።